ሰላም ሰላም ቢኒያም ነኝ የቢኒ 27 የዩቲዩብ ቻናል ነው ዛሬ ይዤላችሁ የመጣሁት እንግዲህ ሁሉንም ስፖርታዊ ጨዋታዎችን ኦንላይን ላይ እንዴት መከታተል እንችላለን የሚለውን እንግዲህ ዛሬ የማሳያችሁ ይሆናል ዛሬ በማሳያችሁ ዌብሳይት ላይ በመሆን እነዚህን ስፖርታዊ ውድድሮች በሚደረጉበት ወቅት እዚህ ዌብሳይት ላይ በመግባት እንግዲህ ላይቭ እነዛን ጨዋታዎች እንዴት መከታተል ትችላላችሁ የሚለውን እንግዲህ ዛሬ የማሳያችሁ ይሆናል ለዚህ አስተማሪ እንዲሁም ደግሞ ቁም ነገር የሚያገኙበት የዩቲዩብ ቻናል አዲስ ይሆናችሁ ካላችሁ ሰብስክራይብ በማድረግ የቻናላችን ቤተሰብ ይሁኑ እያልን እንዲሁም ደግሞ ጥያቄም ሆነ በቀጣይ እንድሰራላችሁ የምትፈልጉት ቪዲዮ ካለ ከስር በኮሜንት ቦታ ላይ ጻፉልኝ እያልኩኝ እንዲሁም ደግሞ ቪዲዮን ከወደዳችሁት እንዲሁም አስተማሪ ነው ብላችሁ ካመናችሁ ላይክ እና ሼር ያረጋችሁ ወደ ዛሬ ቪዲዮአችን እንገባለን ማለት ነው። ወደ ዩቲዩብ ቻናል ቤተሰቦቼ እንግዲህ ቀደም በመግቢያ ላይ እንደነገርኳችሁ ዛሬ የማሳያችሁ እንግዲህ ሁሉንም ስፖርታዊ ውድድሮችን በሚካሄዱበት ወቅት ላይቭ እንግዲህ ቤታችን ቁጭ ብለን ለመከታተል የሚረዳንን አንድ ዌብሳይት ዛሬ የማሳያችሁ ይሆናል ይሄን ዌብሳይት ለማግኘት መጀመሪያ እንግዲህ ጎግል ላይ በመግባት ስክሪኑ ላይ እንደምታዩት ቶታል ስፖርት ቲኬ ብለን ሰርች እናረጋለን እንግዲህ ሰርች ስናረግ ከላይ ከመያመጣልን የመጀመሪያ ምርጫን ሰሌክት በማድረግ ወደዚህ ዌብሳይት እንገባለን እንግዲህ እንደምትመለከቱት ወደ ዌብሳይቱ ፔጅ ስንገባ እዚህ ጋር እንግዲህ ከስር እንደምታዩት የተለያዩ ለታው የሆኑ የስፖርት ውድድሮችን በእንደዚህ አይነት መንገድ ያመጣልናል እዚህ ጋር እንግዲህ እኛ መመልከት የምንፈልገውን ውድድር ከነዚህ ሊስቶች ውስጥ እንግዲህ በመምረጥ በጣም ብዙ ናቸው እንደምታዩት ሁሉንም የስፖርታዊ ውድድሮች ነው እንግዲህ እዚህ ዌብሳይት ላይ ላይቭ የሚያስተላልፈው እኛ ለማየት የፈለግነውን እንግዲህ ከነዚህ ሊስቶች ውስጥ እንደዚህ አንዱን በመምረጥ ሰሌክት አርግታችሁ ስትገቡ እንግዲህ እንደምትመለከቱት እዚህ ጋር እንግዲህ የመረጣችሁትን ጨዋታ ሊያስተላልፉ የሚችሉትን ጣቢያዎች እንግዲህ ከስር በእንደዚህ አይነት መንገድ በሊስትነት ያመጣላችኋል እንዲሁም ደግሞ የሚያስተላልፉትንም ኳሊቲ ያንን ጨዋታ በምን አይነት ኳሊቲ ያስተላልፉ እንዳለ እዚህ ጋር እንግዲህ ከስር ባለው ምርጫ ላይ በኤስዲ እና እንዲሁም ደግሞ በኤችዲ ኳሊቲ እንደዚህ ያስመርጣችኋል እናንተ እዚህ ጋር እንግዲህ ካሉት ሊስቶች ውስጥ በምርጥ ኳሊቲ የናንተን ኔትወርክ ሳይቆራረጥ ለማየት እንግዲህ ኤስዲ የሚለውን እዚህ ጋር እንግዲህ ካሉት ኦፕሽኖች ውስጥ በሎ ኳሊቲ እንዲሁም ደግሞ ፈጣን ከሆነ ኢንተርኔታችሁ በኤችዲ ኳሊቲም እዚህ ጋር በመምረጥ መመልከት ትችላላችሁ እዚህ ጋር እንግዲህ እኔ እዚህ ጋር ኤስዲ ኳሊቲ ያለውን አንዱን ቻናል እንግዲህ እንደዚህ ሰሌክት አርግቼ ገብቼ እንግዲህ ይሄ ቻናል ይሄ ጣቢያ እንዴት ጨዋታ እንደሚያስተላልፍ የማሳያችሁ ይሆናል እዚህ ከላይ እንግዲህ ክሊክ ሄር ቱ ዎች የሚል አለ እሱ ስነኩ እንግዲህ አሁን የመረጣችሁትን ሊንክ ስትሪም ወደሚያረጋው ሳይት በእንደዚህ አይነት መንገድ ይገባል እዚህ ጋር እንግዲህ ተለያዩ ኤዶች ይመጣሉ እነዛን ኤዶች እንግዲህ እናንተ ኔክስት በማድረግ ወደዚህ ጨዋታ እናንተ ወደ መረጣችሁ ጨዋታ መግባት ትችላላችሁ እዚህ ጋር እንግዲህ እናንተ የመረጣችሁትን ሊንክ እንግዲህ እዚህ ጋር ሰሌክት አርግታችሁ ስትገቡ እንግዲህ እንደምትመለከቱት እንደዚህ ይሄንን ጨዋታ ወደሚያስተላልፈው ጣቢያ እንግዲህ በእንደዚህ አይነት መንገድ ይገባል እዚህ ጋር እናንተ የፈለጋችሁትን ያንን መመልከት የመረጣችሁትን ጨዋታ በዚህ ጣቢያ ላይ በመሆን እንግዲህ በቀጥታ ቤታችሁ በመሆን መከታተል ትችላላችሁ እንግዲህ እንደምትመለከቱት እኔ የመረጥኩትን ጨዋታ ስትሪም የሚያረጋውን ጣቢያ በእንደዚህ አይነት መንገድ ከፍቶልኛል እዚህ ጣቢያ ላይ በመሆን እንግዲህ እኔ መመልከት የፈለኩትን ጨዋታ በቀጥታ መመልከት ያስችለኛል እንግዲህ ቀደም እንዳልኳችሁ ኮኔክሽናችሁ ምርጥ ከሆነ
እናንተ በHD ኳሊቲ ያሉትንም ጣቢያ በመምረጥ በቀጥታ አቤታችሁ ትብላችሁ መመልከት ትችላላችሁ። እንዲሁም ደግሞ ሎ ኮኔክሽን ያላችሁ የኢንተርኔት አክሰስ ያላችሁ ከሆነ እናንተ በነዚ HD ኳሊቲ ላይ በመምረጥ ምንም ሳይቆራረጥ አቤታችሁ ትብላችሁ የተለያዩ ስፖርታዊ ጨዋታዎችን ላይቭ በሚኖሩበት ሰዓት መከታተል ትችላላችሁ። እንግዲህ ዛሬ ይዤላችሁ የመጣሁት ቤታችን ቁጭ ብለን የተለያዩ ስፖርታዊ ውድድሮችን ለመመልከት የሚረዳን ዌብሳይት ይሄንን ይመስላል። ጥያቄም ሆነ እንዲሁም ደግሞ በቀጣይ እንድሰራላችሁ የምትፈልጉት ነገር ካለ ከስር በኮሜንቷ ቦታ ላይ ጻፉልኝ እያልኩኝ እንዲሁም ደግሞ ቪዲዮ ኮደዳችሁት ላይክ እና ሼር ያረጋችሁ እንዲሁም ለዚህ አስተማሪና የተለያዩ ቁም ነገሮችን የሚያገኙበት የዩቲዩብ ቻናል አዲስ ሆናችሁ ሰዎች ካላችሁ ሰብስክራይብ በማድረግ የቻናላችን ቤተሰብ ይሁኑ እያለን በቀጣይ ቪዲዮ እስተምንገናኝ ድረስ እንግዲህ ቸር ያቆየን።